በደስታ ነው የመጣሁት ወደዚህ ሰልፍ ማለት ነው። ለምንድን ነው ይሄ ሰልፍ? ሰላምን አስመልክቶ ስለሆነ ለእኛ ለሴቶች እና ለህፃናቶች ሰላም አስፈላጊ መሆኑን አምኔበት ደስታ ያልገልጽ ነው ወደዚህ የመጣሁት። ሰልፉ ቦታ ላይ ቀርበን የሚሆነውን ነገር አስወግዘን ወደ ልማታችን መግባት አለብን የሚል አስተሳሰብና ግንዛቤ ይዘን ወደዚህ የመጣሁት በገዛ መብቴ ነው። እኛ ከመንግስት ጎን ሆነን ደግሞ በተለይ ለሰላም ደግሞ የሴቱ አስተዋጽኦ የጎላ ነው። ሰላም እጦት ቢያጋጥም ደግሞ ሴት ናት ተጎጂቱ ማለት ነው። ከሁሉም ህብረተሰብ ግንባር ቀደም የምትጎዳው ሴት ስለሆነ እኛ ለሰላም ዘብ ቁመን ታደጉ ሀገሮች ተርታ ለማሰለፍ የእኛም አስተዋጽኦ አለው።